ንገሪኝ። በቃ መሄድ አለብን እኮ። ለምን? ምን ተፈጠረ? ተደብቄ ነው የመጣሁት። ወንድሜ እየፈለገኝ ነው። ያው ደግሞ ጫን ያለ ነው። አቀለው ስለው እያመጣ ቆለለው ይላል አባቴ ሲተርት። ዛሬ እንግዲህ አብርሽና ሩታ አልቅሰዋል። እንግዲህ ያስለቀሳቸው ደግሞ የሩታ ወንድም ነው። እንግዲህ እናት አባት ፈቅደው እሱ አልፈቅድም ብሎ እንግዲህ ችግሩ ከምን እንደሆነ ባይገባንም አብርሽም ይሄን ተከትሎ ከዚህ በኋላ ለማደርጋቸው ለመወስናቸው ውሳኔዎች በጣም ይቅርታ ብሎ መልእክት አስተላልፏል ማለት ነው። እጅግ በጣም ነው የሚገርም። ዛሬን እንግዲህ አብርሽና ሩታ ያስለቀሳቸው ጉዳይ ሰሞኑን እንግዲህ የተፈጠረ አንድ ክስተት አለ። ሩታ ደግሞ ቤተሰቦቿን ለማስፈቀድ ደፋ ቀና እያለች ነበር። እንዲሁም እናትና አባት ፈቅደውላታል። ነገር ግን ወንድሟ በታምር ወደ ቡታጅራ አትሄጅም ያለውን ነገር እስከ ዛሬ ድረስ ምንም መፍትሄ እንዳልሰጣትና ዛሬም አስለቅሶና ከቤት ሻንጣዋን ጠቅላ እንደወጣችና አብርሽን ይዘኸኝ ጥፋ በማለት እያለቀሰች እሷም አልቅሳ አብርሽን አስለቅሰዋለች። እውነት ለመናገር ሁለታቸው ማዝነዋል በጣም ማለት ነው። ግን እናት አባት ከፈቀደ ወንድሟ በዚህ ልክ ለምን እንደዚህ እንደሆነ አላውቅም። ሩታ እኮ ይህን ያህል ጥፋት አለባት ብዬ አላስብም። ማፍቀር ይህን ያህል ችግር የለውም። ስለዚህ አብርሽ ደግሞ በጣም ተናዶ የትዕግስትም ልክ አለው። እኔ በምችለው አቅም የሩታን ወንድም ለማናገርም ሆነ በትዕግስት ብዙ ነገር አድርጌያለሁ። ነገር ግን እሱ ትዕግስቴን ተፈታትኖኛል። ከዚህ በኋላ ምን አስቦ እንደሆነ አላውቅም። ሩታ እኮ ላገኘው ብላት ራሱ ማግኘት የለብህም ቢያገኝህ ሌላ ነገር ሁሉ ያደርግሃል ነው ያለችኝ። እኔም ሰው እሱም ሰው፣ በዚህ ልክ ሩታ ምን አጠፋች? ማፍቀር ኃጢአት አይደለም። ምንስ ጥፋት ኑሮባት ነው ከሀገር ይዘኝ ውጣ ብላለች? ስለዚህ የማደርገው ጨንቆኛል፣ ከፍቶኛል በጣም እያለ አብርሽ እያለቀሰ ዛሬ እንግዲህ ሁለታቸውም እያለቀሱ ማለት ነው ወደ ሚዲያ የመጡት። እውነት ለመናገር አንዳንዴ ቤተሰብ ያው ጣልቃ የሚገባው ነገር በፍቅር ዙሪያ አሁንም ቢሆን ችግሩ ይፈታል ብዬ አስባለሁ። ግን ቢሆንም ወንድሟ ዙሩን አከረረው በጣም። የወለደች እናት አባት ከፈቀዱላት ወንድሟ ይህን ያክል፣ አብርሽ ደግሞ ለምን እኔን ጠመደኝ? ምን አድርጌው ምን ሰርቼው ነው? ባለፈው በሰራሁት ቪዲዮ ጥፋት ተሰርቻለሁ፣ ይቅርታ ብያለሁ ሁሉንም። ስለዚህ ከዚህ በኋላ ለሩታ ቤተሰቦችም ለወንድሟም ለምወስዳቸው እርምጃዎች ምንም ተጠያቂነት አይደለውም። ለተመልካችም ለሁላችሁም በጣም ይቅርታ። ምክንያቱም እኔ በትዕግስት ችግሩን ለመፍታት እዚህ አዲስ አበባ የመጣሁት ሩታን ይዤ ለመሄድ ነው። መጀመሪያ እሷ መጣች፣ ከዚያ ችግሩ ሲከብዳት ጊዜ ደግሞ እኔ ልሄድ ብዬ እኔም ሄድኩ። አሁንም ግን እስካሁን ድረስ ችግሩ ሊፈታ አልቻለም። በዚህ ልክ ያው የሩታ ወንድም እኔን የጠመደኝ ምንድን አድርጌው ነው? እኔም ሰው እሱም ሰው። ማፍቀር እኮ ኃጢአት አይደለም። ሩታ ባፈቀረች ምን ጥፋት አለባት? ስለዚህ ለምንድን ነው የማይፈቅድላት? ቤተሰብ ፈቅዶ እሱ የማይፈቅድላት ለምንድን ነው? ሩታ ደግሞ ከዚህ መጥፋት አለብን፣ ቡታጅራ ራሱ መሄድ የለብንም። እዛ ብንሄድ እንኳን አክስቴንም እያናገራት ነው ሊመጣ ይችላል። ከመጣ ካገኘኝ ደግሞ ችግር ነው። ስለዚህ ቡታጅራ መሄድ አልፈልግም፣ አዲስ አበባ መቀመጥ አልፈልግም፣ ከሀገር እንውጣ ብላለች ሻንጣዋን ጠቅላ። እንደኔ አሁንም ቢሆን ሩታ ከቤተሰብም መጥፋት የለባትም፣ መራቅ የለባትም። አብረሽ እንዲሁም ከዩቱብም ልንጠፋ እንችላለን ለተወሰነ ጊዜ ነገሮች እስከሚስተካከሉ ከጠፋን ከዩቱብ እንዳትደነግጡ ቤተሰብ ተመልካች ብሏል። እንደኔ ከዩቱባችሁ መጥፋት የለባችሁም። እንዲሁም ደግሞ ሩታ እንዳለችም አብረሽም ይዘህ መጥፋት የለብህም። ይሄ ማለት ልጆቷን እዛ ጠፋ ማለት ከባድ ስለሆነ አሁን ቢሆን ችግሩን በመነጋገር መፍታት ነው። እናት አባት ከፈቀደ ወንድም የማይፈቅድበት ምንም ምክንያት የለም። ግን ከአብርሽ ከኔ ጋር ነው ችግሩን የምናድርጌው ነው እያለ ነው እና እኔ እንጃ ለምን እንደሆነ አላውቅም። ለእኔ ራሱ ከባድ ነው። አብርሽ ራሱ በጣም ነው ያዘነው፣ በጣም ማለት ነው። ምን አድርጌ ነው በዚህ ልክ እኔን የጠመደኝ? ለእሷስ እንደዚህ ይሄን ያክል እሱ እንደሚያስብላት እኔ ማስብላት አለው። በሀይሚ ለምሳሌ በሀይሚ ችግር እንዲደርስ እኔም አልፈልግም። በእህቴ ላይ እኔ ማስብላት አለው። ግን ቢሆንም እሱ በዚህ ልክ ከኔ ጋር ነው ችግሩ፣ አግኝቼ ላናግረው እንኳን ብላት ሩታ አልፈቀደችልኝም። ሌላ ነገር ሊልህ ይችላል። ልትጣሉ ትችላላችሁ፣ ልትደባደቡ ትችላላችሁ። ስለዚህ እኔ አልፈልግም። የወንድሜን ስሜት የማውቀው እኔ ነኝ። ካጠግቡ ያለው ምን እንደሚልህ እኔ አውቃለሁ። ስለዚህ ከጨረስኩን ይጨርሳለሁ፣ ካልሆነ ውሳኔን አሳውቅሃለሁ ብላ ነበር በቀደም። ዛሬ ውሳኔዋን አሳወቀች፣ ሻንጣዋን ጠቅላ ወጣች ማለት ነው። ስለዚህ
አብርሽ የት እንሂድ እንዴ? በዚህ ልክማ መጥፋትማ እንዴት ነው የምንጠፋው? የት እንሂድ ሲል ነበር እና እውነት ለመናገር እኔም አሳዝኖኛል። እንጥፋ ስትለው የት እንሂድ አለ። ቡታጅራ ላይ እኮ ብዙ ነገር ትተን የመጣን እውነት ነው። ቤት ተከራይተዋል። ለጊዜው ቤት መግዛት ባይችሉ እንኳን ቤት ተከራይተዋል፣ ያቅማቸዋል፣ መኪናም ገዝተዋል። ስለዚህ እንዴት ነው አሁን ከሀገር ተጥሎ የሚጠፋው ማለት ነው? ስለዚህ መጥፋት የለባችሁም። የሩታ ወንድም ደግሞ ዙሩን አከረርከው በጣም ማለት ነው። አንዳንዴ ቤተሰብ ወንድም በመሀል ይገባል። ያው ችግር ይደርስባታል፣ ትጎዳለች ምናምን ብሎ አስቦ ሊሆን ይችላል። ይሄ ለክፋት አይደለም። ወንድም አሁን እዚህ ጋር ያስበው ለክፋት አይደለም። አንዳንዴ ወንድምም እኮ እንደ አባት ነው የሚታይና ለሱ አስቦ ነው። ምንም ጥፋት አለበትም ብዬ አላስብም ሙሉ በሙሉ። ግን ደግሞ ቤተሰብ ከፈቀደ ችግሩን ከተፈታ ሩታ ማድረግ የሌለባትን ነገር በመንገር ሊፈቅድ ይገባል። ለምን እናት አባት ፈቅደውላት በእሱ ብቻ የተነሳ ይህን ያህል መሰቃየት አለባት ብዬ አላስብም። እሷም ከአቅሜ በላይ ስለሆነ ከዚህ በኋላ ስለ ወንድሜ ምንም ማወራው ነገር የለኝም። ቡታጅራ መሄድ አልፈልግም። ከአዲስ አበባ መቀመጥ አልፈልግም። ከአንተ መለየት ስለማልፈልግ ወደ አንድ ቦታ ዘወር ብለን እንቀመጥ በማለት ዛሬ እያለቀሰች አብርሽም እያለቀሰ በስማም በጣም ነው የሚያሳዝኑት። ግን እውነት ለመናገር እንዴ በዚህ ልክ ይህን ያክል እንዴት ነው አንድ ሰው ተዋዶ ተፋቅሮ እንደግ እንስራ ላለ በዚህ ልክ እንትን ማለት የለበትም። እንግዲህ ባለፈው የቪዲዮ የተሰራ ቪዲዮ ነው እንግዲህ ለሩታ ቤተሰቦች እራብሻ ሆኖ የቀረ ማለት ነው። ግን ደግሞ አብረሽ እንዳለው ለዛ ይቅርታ ጠይቅ ያለው ችግሮች ተፈጥረዋል። እሱን ችግር ደግሞ ይቅርታ ጠይቄ ታፈቷል። አሁን ሌላ ምን ችግር ኑሮ ነው ወንድሟ በዚህ ልክ? ችግሩ ከኔ ጋር ከሆነ ላግኘው ስላት ሩታ እምቢ አለች። ምን ማድረግ እንዳለብኝ በጣም ጨንቆኛል ብሏል አብረሽም። አብረሽም እንግዲህ አይዞህ ችግሩ ይስተካከላል። መቼም ቢሆን አትለያዩ። እውነተኛ ፍቅር እስካለ ድረስ ቤተሰብ በመሀል ገብቶ ሊያለያይ አይችልም። እና እንኳን ደግሞ የሩታ እናትና አባቷ ነበር እንጂ ባይፈቅዱ ችግሩ፣ እናት አባት ከፈቀደ ወንድሟ እንደምንም ሊፈቅድ ይችላል፣ ግዴታ ስለሆነ ማለት ነው። ምክንያቱም በወንድሟ ምክንያት መቼም ልትለያዩ አትችሉም፣ ምንም ቢሆን ማለት ነው። እና ወንድሟም ለክፋት ሳይሆን ያው ለበጎ ነው ብዬ ነው የማስበው። ስለዚህ አብርሽ ሩታን ይዘህ መጥፋት የለብህም፣ እንዳታስበው ሌላ ችግር ውስጥ እንዳትገባ ማለት ነው። ሩታ ደግሞ አዲስ አበባም ከሆነ ፈልጎ ያገኘኛል፣ ቡታጅራም ከሆነ አክስቲን እያናገራት ነው ይመጣል። ስለዚህ የትም ሌላ መሸሸጊያ ቦታ ነው መሄድ የምፈልገው እያለች እያለቀሰች ነበርና ለማንኛውም አይዟችሁ፣ ችግሩ ይፈታል። ይሄ በሰው ዘንድ የሚፈታ ስለሆነ ከእግዚአብሔር በታች ስለሆነ የተፈጠረው ችግሩ ይፈታል። አብርሽም እንግዲህ ማዘን የለብህም። አንዳንዴ ፈተናዎች ይበዛሉ እውነት ለመናገር እና ፈተናውን ደግሞ የሚያልፈው ጎበዝ ሰው ነው እና እናንተ ደግሞ ጎበዝ ናችሁ፣ ሳልፎት አላችሁ፣ ብዙ ነገርም እያለፋችሁ ነው። ስለዚህ የትም ቦታ መሄድ የለባችሁም። አሁንም ችግሩን በመነጋገር መፍታት ነው።